ሰላም ጤና ይስጥልን ክብራትና ክብራን ተመልካቾቻችን እንደምን ሰነበታችሁ? STEM TV ከዋልታ ቴሌቪዥን ጋር በመተባበር ወደናንተ የሚያደርስላችሁ STEMpower ኢትዮጵያ ፕሮግራማችን ጀመረ። ፕሮግራሙ በመምራት አብራችሁ ቆይታ ማድረግ ኤፍራት አስራነኝ እስከ ፕሮግራማችን ፍጻሜ አብራችሁ እንደምትቆዩ ተስፋ አደርጋለሁ። በዛሬ ፕሮግራማችን ደግሞ እንደዚህ ቡና አፍልተን ስናዘጋጅ ደግሞ ምንድነው የባል ፕሮግራም ነው ወይ እንዳትሉ ፕሮግራማችን የሚሆነው ከተለያዩ ከኢትዮጵያ የተውጣጡ ከኢትዮጵያ ክልል ከተውጣጡ እንግዲህ የተለያዩ STEMpower ተማሪዎች መካከል እንግዲህ ከነሱ በጣም ብዙ ስራ ሰርተዋል። ከነሱ ውስጥ ግን በጣም በጥቂቱ ወደናንተ ልናስቃኛችሁ ወደናል ማለት ነው። ቀጥታ ወደ ፕሮግራሙ እንላፍ። አብራችሁን ቆዩ። ስሜ አሚር መሐመድ ይባላል። የመጣሁት ከወልቂጤ STEM ሴንተር ነው። የ12ኛ ክፍል ተማሪ ነኝ። የፕሮጀክት ስሙን እይታ ጫማ ብየዋለሁ። ይሄንን የፈጠራ ስራ ተሰራ የተጠቀምኳቸው እቃዎች አሉ። እዚህ ጋር እንደምትመለከቱት አርዲኖ ኦኖ አልትራሶኒክ ሴንሰር በዘር 9 ቮልት ኤንድ ጫማውን ተጠቅሜያለሁ ማለት ነው። እና ይሄ ጫማ ደግሞ ተግባሩ ምንድነው? ማየት ለተሳነው ወገን ከፊት ለፊቱ ሶሊድ ኦብጀክት ወይም ደግሞ ቁስ አካል ሲኖር በመጮህ ያሳውቀዋል ማለት ነው። እንዲሁም ደግሞ ምናልባት ቢወድቅ ለቤተሰቦቹ ደውሎ እንደወደቀ ያሳውቃል ማለት ነው። የሚሰራው ማለት ነው ሶሊድ ኦብጀክት እንዳለ ዲቴክት አድርጎ ወደ አርዲኖ የሚልከው አልትራሶኒክ ሴንሰር ነው። ስለዚህ እሱን ላሳያችሁ። በዚህ መንገድ ይጮሃል ማለት ነው። ለምሳሌ እጄን ሳስገባ ይጮሃል። እንዲሁም ደግሞ ቢወድቅ ማለት ነው ይደውላል ማለት ነው። ወደ ቤተሰቡ ይደውላል ማለት ነው። ለምሳሌ ስልኬ ሲጠራ ታዩታላችሁ። ስሜ ይድነቃቸው ተክሉ ይባላል። የምማረው አባ ፍራንስ ሁለተኛ ደረጃ ትምህርት ቤት ሲሆን በወልቂጤ ከተማ በአባ ፍራንስ ሁለተኛ ደረጃ ትምህርት ቤት ነው የምማረው። ክፍሌም 12ኛ ክፍል የተፈጥሮ ሳይንስ ትምህርት ነው የምማረው። እናም በወልቂጤ ዩኒቨርሲቲ ውስጥ በሚገኘው በስቲም ማዕከል ውስጥ የሳይንስና ቴክኖሎጂ ፈጠራ ሰራለሁ። የዚህ ጋር የምትመለከቱት የሰራሁት የእንጀራ ማሽን ሲሆን 12 ሰው በአንድ ሰዓት ውስጥ የሚሰራውን ስራ ራሱ በአንድ ሰዓት ውስጥ የሚሰራልን ማሽን ነው። በወልቂጤ ዩኒቨርሲቲ ውስጥ ለተማሪዎች በቀን ከ20,000 በላይ እንጀራ ይጋገራል። ይህ ማሽን ይህ እንጀራ ለመጋገር በዚህ በምትመለከቱት ምጣድ በ12 ሰው በአንድ ክላስ ሆኖ አራት ክላስ ላይ ነው የሚጋገረው። ወደ 62 ሰራተኛ ነው የሚሰራው። ይህ ማሽን ግን ተመርቶ ወደ ስራ ቢገባ በቀላሉ በአራት ማሽን ብቻ 20,000 እንጀራ በ8 ሰዓት ውስጥ መጋገር ይቻላል ማለት ነው። ይሄ ማሽን የሚሰራው በአርዲኖ በሰርቮ ሞተሮችና የእጃችንን ስራ ሰርቮ ሞተሮች ተጠቅመውልን ነው የሚሰሩት። ራሱ አብኩቶ ነው የሚሰራልን ማለት ነው። የስ ሞዴል ስለሆነ ሁለት ቦታ ላይ ነው ያደረኩት። ወደ ምርት ሲገባ 12 ቦታ ላይ ነው የሚሰራው። በመጀመሪያ እነዚህ እንጀራ መጋገሪያዎቹን ዝቅ እናረጋቸዋለን። ዝቅ ካረግናቸው በኋላ እነዚህ የምትመለከቱት የእንጀራ የሊጡ ማውጫ ናቸው። እነዚህ 360 ዲግሪ በመዞር ምጣዱ ላይ ያፈስልናል ማለት ነው። የ360 ዲግሪ በመዞር ሊጡን ያፈስልናል ማለት ነው። በመቀጠል መልሰን ክዳኑን እናነሳዋለን። ይሄንን ነው ዝቅ ያረግነውን እናነሳዋለን። ካነሳነው በኋላ በመቀጠል ክዳኑን እንከድነዋለን። ከዛ ክዳኑን ከከደነው በኋላ መብሰሉን ቼክ አድርገን ስንከፍተው 12ቱን ቦታ በአንድ ጊዜ ይከፈትልናል ማለት ነው። ከዛ ጋግረን ከጨረስን በኋላ እዚህ ጋር ማውጫው አለ፣ የራሱ ማውጫው አለ። በራሱ ማውጫ እንጀራዎቹን ያወጣልናል ማለት ነው። ሲያወጣው እዚህ ጋር ፈኖች አሉ፣ እንጀራውን እንደወጣ ያቀዘቅዝልናል ማለት ነው። በመቀጠል እንጀራውን ከተጋገረ በኋላ የቀጣዩን እንጀራ ለመጋገር የራሱ ማሟሻ አለ። እንደምትመለከቱ በዚህ ብላክ ማሟሻ ያሟሽልናል ማለት ነው። ስሜ ዮሐንስ ግዛቸው ይባላል። የመጣሁት ከወልቂጤ STEM ሴንተር ነው። የምማረው
የአበሩስ አጥካላይ ሁለተኛ ደረጃ ትምህርት ቤት የ12 ያክፍል የናቹራል ሳይንስ ተማሪ ነኝ። የሰራሁትን ፈጠራ አውቶ ስማርት ስቶቭ ይባላል። ያ አውቶ ስማርት ስቶቭ የሚባለው በሶስት አይነት መንገድ የሚሰራ ስቶቭ ነው። አንደኛው መንገድ ዋየርለስ የሆነ እስከ 200 ሜትር ያህል ርቀት የሚሰራ ስቶቭ ነው። ማን በሪሞታችን ኮንትሮል እናደርጋለን። ሌላኛው ደግሞ አውቶ ሞድ አለው። አውቶ ሞድ ማለት ናይት ሞድ እና ሞርኒንግ ሞድ አለው። እኛ አውቶ ሞድ ማለት ሞርኒንግ ሞድ ማለት እኛ ጧት ከእንቅልፍ ስንነሳ የጣርነውን ነገር አፍል ተጠብቀን የሚል ሲስተም አለው ማለት ነው። ሌላኛው እንዲሁም ከ12 ሰዓት በኋላ ልክ ሲመሽ እዚህ ጋር ሴንሰሮች አሉት፣ ላይት እና ዳክ ሴንሰሮች አሉት። ማታ ሲሆን የጣርነውን ነገር አፍል ተጠብቀን ካልነው በተመሳሳይ መንገድ አፍልቶ ይጠብቀናል ማለት ነው። ለምሳሌ እዚህ ሪሞታችን ናት። እዚህ ጋር ላይት ሴንሰሮች አሉት። ልክ እዚህ ጋር ይሄን ሪሞት በምንጫንበት ጊዜ እዚህ ጋር ስቶቭ ትበራለች ማለት ነው። እስካሁን እየጋለ ነው ስቶቭ ማለት ነው። ሌላኛው ሞድ ደግሞ እዚህኛው ሴንሰሮች አሉት። ልክ በምናሳርፍበት ጊዜ ብርሃን መሆኑ ጨለማ መሆኑ ካረጋገጠ በኋላ ስቶቫችን የሚያበራ ሲስተም አለው ማለት ነው። በተመሳሳይ መንገድ እዚህ ጋር ሞርኒንግ ሞድ አለ። ከነጋ በኋላ ላይቱን ሴንስ ካረገ በኋላ መንጋቱን በእነዚህ ሴንሰሮች ካረጋገጠ በኋላ ስቶቭን በራስ ጊዜ አውቶማቲካሊ ካበራው በኋላ የጣርነውን ነገር ይሰራዋል ወይ ያፈለዋል ማለት ነው። እንዲህ በተመሳሳይ መንገድ ደግሞ በቤታችን እዚሁ እስከ 300 ሜትር ርቀት ላይ ሆነን ስቶቫችን ረስተን ከወጣ ምናልባት እቺ ሪሞት ኮንትሮል ናት። በቤታችን ዘ ማንኛውም ነገር ሳይገድበን ግድግዳም ሆነ ምንም ነገር ሳይገድበን ሪሞታችን በመጠቀም ማብረት ሆነ ማጥፋት የሚያስችል ሲስተም ያለው ስቶቭ ነው ማለት ነው። ስሜ ድርሻ ያዳኔ ይባላል። የመጣሁት ከዱራሚ ከተማ ከደቡብ ክልል ከዱራሚ ከተማ ከይጋ ትምህርት ቤት ክላሴ 12ኛ ክፍል ሲሆን የሰራሁት የራሴ የሆነ የፈጠራ ስራ ነው። ይህም የፈጠራ ስራ ሶስት አይነት ስራዎችን ይሰራል። ይህም ለማጽዳት ያገለግላል። ማጽጃ ማሽን ነው። ሶስት አይነት ስራዎችን ይሰራል። ይሄ ነው ማጽጃው ማሽን። ሶስት አይነት ስራዎችን ይሰራል። የመጀመሪያው ስራው ኮርነር ሊና ኮርኒስ ላይ ያሉ የሸረሪ ድሮችን በቀላሉ ማጽዳት የሚችል ማለት ነው። ሌላኛው ኮርነር ሊና ኮርኒስ ላይ ያሉ የሸረሪ ድሮችን ለማጽዳት ስንል የተለያዩ አይነት መወጣጫዎችን እንጠቀማለን። በዛ ሰዓት ላይ ጉዳት ሊያመጣብን ይችላል። ለዛ ይሄ ቴክኖሎጂ ወይንም ይሄ ፈጠራ ስራ ያን ጉዳት ይቀንስልናል። ይሄ ፈጠራ ስራ አሁን ለምሳሌ ማስረዘም እንችላለን። አሁን ሩቅ ያለ እንትን ኮርኒስ ከራሳችን በጣም የራቀ ነው። ለዛ ኮርኒሳችንን በቀላሉ በዚህ ማሽን በመጠቀም እያስረዘምን በማቆምና ከፍ አድርገን በመጠቀም እንትን ማለት ማጽዳት እንችላለን ማለት ነው። ይህ ፈጠራ ስራ ደግሞ ጃርካን ለማጽዳት ነው የምጠቀምበት። ጃርካን ለማጽዳት ስንሞክር አፉ በጣም ጠባብ ነው። የጃርካን አፍ በጣም ጠባብ ስለሆነ ውስጥ እጃችንን አስገብተን ማጽዳት አንችለው። ያ ደግሞ በደንብ እንዳናጸደው ሊከለክለን ይችላል፣ እንዳናጥበው ማለት ነው። ለዛ ይሄን ቴክኖሎጂ በመጠቀም በቀላሉ እንዲታጠፍልኝ አርጌ ነው የሰራሁት። ይሄን ማስረዘም ይቻላል። ውስጥ ገብቶ እንዲታጠፍልኝ እንዲዘረጋልኝ አርጌ ነው የሰራሁት። ለዛ ይሄን ውስጥ በማስገባት በቀላሉ ይገባል። አሁን ማጠፍ ይችላል። ውስጥ ይታጠፋል፣ ይዘረጋል። ውሃ በመጨመር ማጽዳት ይችላል ማለት ነው። ይህን ቴክኖሎጂ ለመስራት የተጠቀምኳቸው እቃዎች ዲናሞ አለ፣ እዚህ ጋር ብረት አለ፣ እዚህ ጋር ደግሞ ሁለት አይነት ባትሪዎቹን መጠቀም እንችላለን። የመጀመሪያው ባትሪ ቻርጀብል የሆነ ማለትም ቻርጅ በማድረግ መልሰን መጠቀም የምንችለው ባትሪ፣ እሱ ደግሞ የሚረዳን ገጠራማ አካባቢዎች ላይ ማብራት የለም፣ በብዛት አይኖርም። ለዛ ያን ቻርጅ በማድረግ ስቶር ባደረገው ፓወር መጠቀም እንችላለን። ሌላኛው ደግሞ ሴል ባትሪ የሚባለው ማለትም መቀየር የሚቻለው ከሱቅ የሚገዛው ባትሪ፣ በዚህ መጠቀም እንችላለን ማለት ነው። በዚህ መንገድ እንጠቀመዋለን ማለት ነው። ተመልካቾቻችን፣ የስቴምፓወር ኢትዮጵያ ፕሮግራማችን ይህንን ይመስል ነበረ። በፕሮግራማችን እንደተደሰታችሁ እውቀት እንዳገበያችሁበት ተስፋ አደርጋለሁኝ። በተለየ ርዕሰ ጉዳይ እንደዚሁ ከስቴምፓወር ወይም ደግሞ ከስቴም ፕሮግራሞች ሳንወጣ እንግዲህ ወደ እናንተ እናቀርብላችኋለን። ከታች በምስል መለከቱት የዩቲዩብ ገጻችን ደግሞ ያላችሁን ሀሳብ አስተያየት ውስጥ እንደምትሰጡን ተስፋ አደርጋለሁ። መልካም ጊዜ።